ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምን አላችሁ? ምርጥ ሚዲያን ምርጣችሁ ፈቅዳችሁ ስለምትታደምጡ ስለምትከታተሉ እንደዚሁም ደግሞ ሰብስክራይብ ስለምታደርጉና ሐሳብ አስተያየቶቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየለቱ በየሰዓቱ አዳዲስ ጉዳዮችን ወደናንተ ሳያዛንፍና ሚዛናዊ በሆነ መልኩ ማድረሱን ይቀጥላል። ዛሬ እንግዲህ ይዘን የመጣነው በተለይም በአዲስ አበባ ዙሪያ በሚገኙ የኦሮሚያ ልዩ ዞኖች ውስጥ ህገወጥ የቤቶች ግንባታ አሳሳቢ በሆነ ሁኔታ እየጨመረ መምጣቱን በኦሮሚያ ክልል የመሬት አጠቃቀምና አስተዳደር ኃላፊ ዶክተር ሚልኬሳ ሚደጋ ከቢቢሲ ጋር ባደረጉት ቆይታ ገልጸዋል። ህገወጥ ግንባታና የመስተዳደሩ እርምጃንም በተመለከተ ሰፊ ማብራሪያ ይዘናል። ዶክተር ሚልኬሳ ሚደጋ እንደሚሉት እንግዲህ በተለይም በአዲስ አበባ ዙሪያ ባሉ ልዩ ዞኖች እየተካሄደ ያለው ህገወጥ የመሬት ወረራ የፖለቲካ ፍላጎትን ተንተርሶ የሚካሄድ መሆኑንም ጠቅሰዋል። በዚህ ህገወጥ ቤቶች ግንባታ ላይ የተሰማሩ ሰዎች 7 ጊዜ ፈርሶ ያልተገነባ ቤት ቤት አይሆንም የሚል ብሂል መያዛቸው የችግሩን ስር መስደድና ተደጋጋሚነት መኖር ያሳያል ሲሉም ምን ያህል አሳሳቢ ደረጃ ላይ እንደደረሰ ገልጿል። በዚህ ምክንያት ግለሰቦች የሰሩት ቤት ሲፈርስባቸው መልሰው ይገነባሉ የሚሉት ኃላፊው በ7ኛው ይጸድቅልሃል ብለው እርስ በርስ ይበረታታሉ በማለት ይህም ትልቅ ፈተና እንደሆነባቸው ይናገራሉ። ከፌደራል ፖሊስ ከኦሮሚያ ክልል መንግስትና ከአዲስ አበባ አስተዳደር የፖሊስ ኮሚሽኖች ተውጣጥቶ የተዋቀረ ግብረ ኃይል በቅርብ ቀናት ውስጥ በአዲስ አበባና በአዲስ አበባ ዙሪያ የተፈጸሙ ህገወጥ ግንባታዎችን ለማፍረስ እንደሚንቀሳቀስ የአዲስ አበባ ከንቲባ ጽህፈት ቤት ማስታወቁ ይታወቃል። ዶክተር ሚልኬሳ ሚደጋ በአዲስ አበባ ዙሪያ ስለሚካሄዱ ህገወጥ ግንባታዎች በልዩ ዞኑ ህገወጥ ግንባታዎችን የሚያካሂዱት ቤት አልባዎች ወይም ደግሞ ዝቅተኛ ኑሮ የሚኖሩ አይደሉም፣ የህገወጥ ግንባታውን እያካሄዱ ያሉት ሀብት ያላቸውና የፖለቲካ አላማ ወይም ደግሞ ለፖለቲካ ትርፍ ያነገቡ አካላት ከፍተኛ ገንዘብ በመመደባቸው ነው ሲሉ ይገልጻሉ። ዶክተር ሚልኬሳ ክሎም ይህንኑ አላማ ለማሳካት ቀን ከሌት የሚተጉ ደላላዎችም የዚሁ የመሬት ህገወጥ ወረራ አካል ናቸው ብለዋል። ከዚህም በተጨማሪ የቤተ እምነቶችን በመገንባት ህገወጥ የመሬት ወረራን የማካሄድ አንዱ አካል አድርገው የሚንቀሳቀሱ አካላት እንዳሉ ጨምረው ይገልጻሉ። በኦሮሚያ ክልል የመንግስት መዋቅር ውስጥ ያሉ አንዳንድ ግለሰቦችም በጥቅም ትስስር ምክንያት ወረራው ላይ በመሳተፋቸው ችግሩን ለመፍታት እንቅፋት እንደሆነባቸው ዶክተር ሚልኬሳ ጨምረው አስረድተዋል። በልዩ ዞን ውስጥ ያሉ ነዋሪዎች በአሳሳቢ ሁኔታ እየተካሄደ ያለውን ይህንን ህገወጥ የመሬት ወረራና ሰፈራ ለመከላከል የራሳቸውን ድርሻ ካልጦጡ ጉዳዩ አሳሳቢ መሆኑን በአጽንኦት ገልጸዋል። ለምሳሌ በለገጣፎ እንደታለፈ በህገወጥ የመሬት ወረራ የተገነባች 44 የምትባል ከተማ ተመስርታለች። በተመሳሳዩ በሌሎች ገጠር ከተሞችም ቀጥሎበታል በማለት የሁኔታውን አሳሳቢነት ያብራራሉ። ከፌደራል ፖሊስ ከኦሮሚያ ክልል መንግስትና ከአዲስ አበባ አስተዳደር የፖሊስ ኮሚሽኖች ተውጣጥቶ የተዋቀረ ህግ አስከባሪ ግብረ ኃይል ከጥር 2 ቀን 2012 ዓ.ም ጀምሮ የህግ ማስከበር ዘመቻውን በ116 የአዲስ አበባ ወረዳዎች እንደሚጀምር ምክትል ከንቲባ ታከለ ኡማ ለሀገር ውስጥ መገናኛ ብዙሃን መናገራቸው ይታወሳል። የአዲስ አበባ ፖሊስ፣ የፌደራል ፖሊስ፣ የኦሮሚያ ፖሊስና የአዲስ አበባ አጎራባች ከተሞችና ወረዳዎች አመራሮችን አጣምሮ የያዘው ግብረ ኃይል በተቀናጀና በተጠናከረ መንገድ ህግ የማስከበር ዘመቻውን በመጀመር ህገወጥ የመሬት ላይ ግንባታዎችን እንደሚያጸዳና በማያዳግም ሁናቴ ኃላፊነቱን እንደሚወጣም እንደዚሁ ኃላፊው ጨምረው ገልጸዋል። በአዲስ አበባ በሚገኙ 116 ወረዳዎች የሚወሰደው የህግ ማስከበሩ እርምጃ እንግዲህ ከተለያዩ የተቋማት የተውጣጡ ኃላፊዎች የተዋቀሩበት እንደሆነ ገልጸዋል። ከአዲስ አበባ መስተዳድር ጋር እሰጥ አገባ ውስጥ የገቡት በተለያዩ አካባቢዎች የሚገኙት በህገ ወጥ መንገድ ተገንብተዋል የተባሉት መኖሪያ ቤቶች ህጋዊ መረጃዎች በእጃቸው እንዳለ በተለያየ ጊዜ ሲገልጹ መቆየታቸው ይታወቃል። በቂ ማስረጃ ማቅረብ ቢችሉም ጆሮ ዳባ ያለው መስተዳድሩ የበርካቶችን መኖሪያ ማስወገዱ የሚታወስ ነው። ህገ ወጥ የመሬት ወረራ ተካሂዶባቸዋል የተባሉት ከ2317 በላይ መሬቶች እንደሆኑ የገለጸው የአዲስ አበባ መስተዳድር ከፍተኛ የመሬት ወረራ ከተካሄደባቸው ውስጥ
ኮልፌ ነፋስ ስልክ ላፍቶ ቦሌ አጋይ ቃሊቲና የካ ክፍለ ከተሞች ናቸው ብሏል። 1371 የሚሆነው የመሬት ወረራ የተፈጸመው ደግሞ በየካ ክፍለ ከተማ ብቻ እንደሆነ ታውቋል። በተለይም ደግሞ ነፋስ ስልክ አጋቂና ቦሌ የካ ክፍለ ከተማን በመከተል በየመሬት ወረራ የተስፋፋባቸው አካባቢዎች ናቸው ተብሏል። እንደ UNHCR ጥናት በጎርጎሮሳውያን አቆጣጠር በ2018 በየደቂቃው 31 ሰዎች ይፈናቀላሉ ሲል ይገልጻል። የሀገር ውስጥ ተፈናቃዮች ተቆጣጣሪ ማዕከል ኢንተርናል ዲስፕሌስመንት ሞኒተሪንግ ሴንተር በመጻረ ቃሉ IDMC በ2019 በወጣው ጥናት እንዳስታወቀው የራሳቸውን ዜጎች ከሚያፈናቅሉት ውስጥ ኢትዮጵያን ከዓለም ሀገራት ዲሞክራቲክ ኮንጎና ሶሪያን አስከትላ ከአናት ላይ ተቀምጣለች ብሏል። የኢትዮጵያና ከተማ አስተዳደር በህገ ወጥ መንገድ የተገነቡ ቤቶች እንደሚያፈርስ ያስታወቀ ይገኛል። ከሰሞኑም ይተግባራ ይሆናል ተብሎ እየተጠበቀ ይገኛል። እንደ አስተያየት ሰጪዎች አነጋገር በቅድሚያ በህገ ወጥ መንገድ ቤት የሚሰሩ ግንባታዎችን ማስቆም የተቻለ ዜጎች ጥሪታቸውን ካፈሰሱ በኋላ ለማፍረስ መድከም አግባብ አይደለም የሚሉ አስተያየት ሰጪዎች ይገኛሉ። ቀደም ብሎ ቤቶቹ መጀመሪያ በሚሰሩበት ወቅት በማፍረስና ህጋዊ እርምጃዎች መውሰድ እየተቻለ ቤቶቹ ተሰርተው ከተጠናቀቁ በኋላ ከፍተኛ ገንዘብም ከወጣባቸው በኋላ ቤቶቹ የሚፈርሱበት መንገድ እንግዲህ በርካቶችን እያስቆጣ ይገኛል። በቅርቡ ከተሰሙ አስደንጋጭ ዜናዎች መካከል አንዱ ከመንግስት ባለስልጣናት ጋር በመመሳጠር ከፍተኛ የመሬት ግዢና ሽያጭ በአዲስ አበባ ተጧጡፏል መባሉ ነው። እንከን የማያጣው የከተማ አስተዳደሩ ከዚህ ቀደም በተመሳሳይ በህገወጥ መንገድ የተገነቡ ቤቶች ናቸው ያላቸውን ቤቶች ባፈረሰ ሰሞን የጋራ መኖሪያ ቤቶች ሲገነቡ ተገቢውን ካሳ አላገኘውም በማለት ያለ ዕጣ በቀጥታ የመኖሪያ ቤት እንደሚሰጥ ቃል መግባቱ የቅርብ ጊዜ ሁነት እንደሆነ እናስታውሳለን። በተያያዘ የአዲስ አበባ ከተማ አስተዳደር በጎተራ አካባቢ ሊገነባ የታሰበውና ስያሜውን የአፈር መንደር የተሰኘውን 8 ዘመናዊ መኖሪያ መንደሮችን እንዲገነቡ ለሀገር ውስጥ ባለሀብቶች መስጠቱን አስታውቋል። የአፋር ተወላጆች ናቸው የተባሉት ባለሀብቶች እንዲገነቡት የተሰጣቸው ይህ የመኖሪያ መንደር ዘመናዊ አፓርትመንቶችና አገልግሎት መስጫ ተቋማት ይገኙበታል ተብሏል። በዋና ከተማዋ ሊገነቡ ከታሰቡት ግዙፍ የመኖሪያ መንደሮች መካከል በቻይና እና በተባበሩት አረብ ኤምሬትስ የሚሰሩ እንዳሉ የከተማው ጽህፈት ቤት ቀደም ብሎ ማስታወቁ ይታወሳል። እንደ መረጃው አገላለጽ ከሆነ እንግዲህ በተለያዩ የከተማ ክፍሎች የዘመናዊ መኖሪያ ቤቶች ግንባታ እንደሚከናወኑ አስታውቋል። ማፈናቀሉን የተያያዘችው አዲስ አበባም የተፈናቃዮቹን ጉዳይ ከግምት ሳታስገባ ለቅንጡ መኖሪያ ቤቶች መጣደፏ እንደሚያሳስባቸው የከተማዋ ነዋሪዎች ደጋግመው ቅሬታቸውን እየገለጹ ይገኛሉ። አስገራሚው ነገር መረጃውን ይፋ ያደረገው የከንቲባው ጽህፈት ቤት ዘመናዊ ቤት ግንባታዎቹ ዓላማ ባለሀብቶቹን ከማበረታታት በተጨማሪ የከተማዋ ነዋሪዎችን የመኖሪያ ችግር ለመቅረፍ ከግምት ያስገባ እንደሆነ መግለጹ ነው። በተለይም ደግሞ እንግዲህ በህገ ወጥ መልኩ ከተገነቡ ቤቶች ጋር በተያያዘ በቅርቡ እርምጃ ለመውሰድ እንደሚጀምር የአዲስ አበባ ከተማ አስተዳደር ስራውን በተለይም ከጥር 2 2012 ዓ.ም ጀምሮ እንደሚጀምር መግለጹ በርካቶችን እንግዲህ እያስደነገጠ ይገኛል። ከዚህ ጋር በተያያዘ በርካታ ተፈናቃዮች ይኖራሉ ተብሎ ይገመታል። በተለይም ደግሞ ቀደም ብለን በጠቀስናቸው 4 ዋና ዋና ክፍለ ከተሞች ኮልፌ፣ ነፋስ ስልክ ላፍቶ፣ ቦሌ እንደዚሁም አጋይ ቃሊቲና የካ ክፍለ ከተማ በርካታ በህገወጥ መንገድ የተሰሩ ቤቶች ስላሉ በቅርቡ በሚደረገው የፈረሳ ፕሮግራም ላይ እንደዚሁ በርካቶች ይፈናቀላሉ። መግቢያ መውጫቸውም የት እንደሚሆን አይገመትም። ስለዚህ ይሄ ነገር በከተማ አስተዳደሩ ከግምት ውስጥ ገብቶ እንግዲህ ቀጣይ እርምጃዎች ላይ ተገቢ የሆነ እሳቤ ሊኖር እንደሚገባ በርካቶች እየተናገሩ ይገኛሉ። በነገራችን ላይ የምርጥ ሚዲያ ተከታታዮች እነዚህም መረጃዎች ከፍትህ መጽሔትና ከቢቢሲ መውሰዳችንን መግለጽ እንወዳለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትገልጹ፣ እንደዚሁም ደግሞ አዲስ የሆናችሁ ሰብስክራይብ ስለምታደርጉ ከወዲሁ እጅግ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።